ሰላም ጤና ይስጥልን ውድ የብርቶቹ ፕሮግራም ተከታታዮቻችን እንዴት ሰንብታችኋል? እነሆ ሳምንታዊ የብርቶቹ ፕሮግራማችን አሁን ጀምሯል። ዛሬ እንግዲህ በዚህ በድል ጮራ ቀጠር ግቢ ውስጥ ነው የምገኘው። የተገኘሁበት ምክንያት እንግዲህ በሱ ፍቃድ ሳሙኤል የሚባል ወጣት ልጅ አለ። የባዮ ሜዲካል ኢንጂነር ባለሙያ ነው። ጮራ ውስጥ እንግዲህ ይሄ ወጣት ምን አረገ ምን ሰራ የሚለውን ላሳያችሁ ነው የመጣሁት። እንግዲህ ገና እዚህ ከተቀጠረ አመት ያልሞላው ወጣት ነው። የስራ ቦታው ምቹና ለአይን ማራኪ እንዲሆን የተሰጠውን ቢሮ በወዳደቁ እቃዎች ቢሮውን አሳምሯል። ዛሬ ይሄንን ልንጎበኝ ነው የመጣ ነው። እንግዲህ አሁን ላይ በከተማችን ቁሻሻ ተብሎ የሚጣሉ ነገሮች ሁሉ ወደ ሀብት እየተቀየሩ ጥቅም ላይ እየዋሉ ነው። ይሄ ወጣት እስቲ እየሰራውን ደግሞ ያብራራልናል ማለት ነው። ዛሬ ከሱ ጋር ነው ቆይታ የምናደርገው። ፕሮግራሙን አዘጋጅቼ የማቀርብላችሁ ነጃት ተገኔ፣ በካሜራ አብይ ግዛው አብረናችሁ ቆይታ እናደርጋለን። መልካም ጊዜ ይሁንላችሁ። ውድ የፕሮግራማችን ተከታታዮች እንግዲህ ያው በሱ ፍቃድ ሳሙኤል ከሰራቸው ከተጣሉ እቃዎች ከሰራቸው መካከል አንዱ ላይ ሆነን ነው እንግዲህ የምናወራው። በቅርቡ ድል ጮራ ሆስፒታል ላይ ከ40 ሚሊዮን ብር በላይ ወጪ የተደረገበት ሲቲ ስካን የመጣበት እቃ ሌላ ቀን ቢሆን የሚጣል ግን አንድም ሳይቀር በሱ ፍቃድ ተጠቅሞታል ማለት ነው። እያንዳንዱን ከፕሮግራሙ የምናይ ነው የሚሆነው፣ ያሳየናል። እስቲ እንዳው ያው እኛም ትኩረታችንን ሳብ አድርጎት ነው የመጣ ነው መረጃውን የሰማ ነው። ሲቲ ስካኑ የተመረቀ ጊዜ እዚህ ድል ጮራ ግቢ ውስጥ መተን ነበረ። እንግዲህ ሲቲ ስካኑ የመጣበት እቃ፣ ታሽጎበት የመጣው እቃ ምንም እቃ እንዳልቀረህ ነው የሰማ ነው። እንዳለ ወደ ጥቅም አድርገዋል። ሌላ ጊዜ የሚጣል የሚሆነው። አሁን ግን እያንዳንዱ ነገር ጠረጴዛው፣ ወንበሩ በጣም ምቾት ለአይን በሚስብ መልኩ እንግዲህ ነው እያየን ያለ ነው የተሰራው። እስቲ ምን አነሳሳ? ምንድነው ኢንተረስት አለኝ ስልሽ የእንጨት ነገር ላይ በጣም ዝም ብሎ ልቤ ይሳባል እንጂ ሙያው እንኳን ምንም አልነበረኝም። እና እንዲሁ ለቤቴ የምመኘው ሰው ጋም ሳይ ደስ የሚለኝ የእንጨት ስራ ነው። እና ወቅቱ ሰኔ ላይ ስለነበረ አንዳንዴ እዚህ ግቢ ከመጣው በኋላ የቦታ ጥበት ምናምን ነገር አለ። ያው ትልቅ ተቋም ነው፣ እያደገ እያደገ ሲመጣ የቦታ ጥበቶች አሉ። እና እኔ ደግሞ የማምንበት ነገር አለ። አንድ ሰው ስራውን ሲሰራ በጣም አሪፍ ሆኖ እንዲሰራ ሞቲቬትድ ሆኖ ሳይደብረው ግቢ ውስጥ፣ ምክንያቱም ስራ ቦታችን ማለት ብዙ ጊዜ የምናሳልፍበት እንደመሆኑ መጠን ደስ የሚል ኢንቫይሮንመንት ያስፈልገዋል። እና ያንን ለመፍጠር ነው የመጀመሪያው ሞቲቬት እሱ ነው። እና ከመጣው በኋላ ያንን ሬድሜድ አላገኘሁትም። ቁጭ ብሎ ያገኘሁት ነገር ስለሌለ ሁኔታዎችን ማመቻቸት ነበረብኝ። በዛ ሞቲቭ ነው የተነሳሁት። እና በጣም ከቀን ወደ ቀን እያሰብኩ ስመጣ በሆነ አጋጣሚ ሲቲ ስካን ሊገጥም የመጣ ጓደኛ ነበር። እና እንደዚህ ሻይ ቡና እያለን ምሳ ሰዓት ላይ የሆነ ቢሮ ከፓሌት የተሰራ ኮንት ጠረጴዛ ይቼ ምናምን ሲል በቃ ወዲያው ነው ሁሉም ነገር የተገለጸ። ሁሉም ነገር ሲቲ ስካኑ ላይ በጣም ትልቅ እቃ እንደመሆኑ መጠን ብዙ እንጨቶች አሉት። እንጨቶቹ ደግሞ በጣም አሪፍ እንጨቶች ናቸው። ከዛ በኋላ መጀመሪያ ያደረግኩት ነገር ምንድነው እነዛን እንጨቶች ጠቅላላ መሰብሰብ ነው። እየሰበሰብኩኝ ወደ ወርክሾፕ ማምጣት ነው። እና ሰብስቤ ወዲያው ኢንተርኔት ላይ ገብቼ ነው እንዴት እንደሚሰራ ምናምን ማለት ባለሙያ ቢሰራው ሜቢ ሁለት ቀን ሶስት ቀን ሊፈጅበት ይችላል። እነዚህን ነገሮች ለእኔ ረጅም ጊዜ ፈጅቶብኛል። ወቅቱም ደግሞ ሰኔ ስለነበረ የምፈልገውን ማቴሪያል ቶሎ ግዢ መጠየቅ፣ ፋይናንስ ጋር ያለው ነገር በጀት ከመዘጋት ጋር ምናምን ምንም አይነት ነገር አልነበረም። እና ሁሉ ነገር ራሴ ማድረግ ነበረብኝ። ስለዚህ መጀመሪያ እንጨቶቹን ሰበሰብኩኝ። ከዛ በኋላ ከልጁ ጋር ማብረን ከጓደኛዬ ጋር ሀሳብ ማንሳት ማለት እንደዚህ ቢሆን ኦፊስ ቴብል የምፈልገው እንደዚህ አይነት ነው። ፍላጎቶቼ ናቸው ሁሉም እዚህ ጋር የምታያቸው ፍላጎቶቼ፣ ውስጥ የነበሩ ፍላጎቶችን በሆነ አጋጣሚ መሬት ላይ አወረድኳቸው። እና ያው ሚስማር መትቼ አላቅም፣ ግን አንድ ሁለት ብዬ ከኢንተርኔት ላይ እያየሁኝ ምን ማድረግ እንዳለብኝ እንዴት እንደሆነ አንዳንድ የሚያስፈልገኝ ነገርም እየገዛውኝ ከኪሴ እንዳልኩሽ የበጀት መዝጊያ ነበረ እና እንትን የለም ቶሎ ቶሎ መግዛት ምናምን እነዚህ ነገሮች ስላልነበሩ አስቸኳይ ካልሆነ አይሆንም። እና
ያንን ነገር አደረኩኝ ማለት ነው። ከዛ በኋላ ደግሞ ይሄም አብዛኛውን ሰዓቴን ማሳለፍበት ቦታ ነው። አንድ ተኩል ወር ሁለት ሰዓት መጥቼ እዚህ ግቢ ውስጥ ውዬ ከዛ መሳይጄ ስመለስ ኦልሞስት አብዛኛውን ሰዓት እዚህ ነው ማሳለፈውና ስሰራ ዲፓርትመንቱ ያው ባዮሜዲካል ኢንጂነሪንግ ዲፓርትመንት ትልቅ ዲፓርትመንት ነው ያንድ ሆስፒታል ኢትስ ባክቦን ነውና ብዙ ስራዎች ይሰራሉ። ግቢውን ኦሬዲ ረን የሚያደርጉ ይሄ ዲፓርትመንት ነው ማለት ይችላል። ምክንያቱም አንድ ተገልጋይ እዚህ ተቋሙ ሲመጣ ጀመሪያ ዶክተሩ ሆነ ማንንም ዲያግኖስ የሚያደርገው በሜዲካል ኢኩዊፕመንት ነው። እና እነዛ ኢኩዊፕመንቶች ደግሞ ተገዝተው እስከመጨረሻ ከስራ እስከሚወጡበት ነገር ጅማሯቸው መጨረሻቸው እዚህ ዲፓርትመንት ውስጥ ነው። ከግዢው ጀምሮ አይ በቃ እነዚህ ከጥቅም ውጪ ናቸው ተብሎ የማስወገድ ነገሩ ድረስ እዚህ ዲፓርትመንት ውስጥ ነው የሚሰራውና ትልቅ ዲፓርትመንት ነው። ጥሩ ነገር ያስፈልጋል። እንግዶች ይመጣሉ፣ ከጤና ሚኒስቴር ተማሪዎች ይመጣሉ፣ ብዙ ስራዎች የፔፐር ወርኮች አሉ፣ የተለያዩ ነገሮችና ኦፊስ ያስፈልጋል። አልነበረውም ኦፊስ ለማድረግ ደግሞ ከጊዜው አኳያ ከቦታ ጥበት አኳያ ከብዙ ነገር አኳያ ኦልሞስት ኢምፖሲብል ነበር የዛን ሰዓት። ስለዚህ ቃይም እንዴ ልበልሽ አማራጭ ስላልነበረኝ ግን ጥሩ ነገር ሰራው አማራጭ አልነበረኝ። ፍላጎት አለ። ከዛ በኋላ ደግሞ ፍላጎትን ለማሳካት የሆነ አይነት ቻሌንጆች አሉ። ቻሌንጆቹ ጥሩነቱ ቻሌንጆቹ የሞራልሽ የሚነኩምና ምን አይነት ሳይሆኑ አለ አይደለ የሆነ ሪላ ነገር የሚጋብዙ ናቸው። በጣም ፖዚቲቭ የሆነ ፊድባክ አለኝ የሆነ ነገር ላረግ ነው አንስል ሁሉ ሞራል አለው። ቻሌንጅ የነበረው የቦታና የፋይናንሻል ጊዜው የነበረው ነገር ነውና ያቺ ቻሌንጅ ግን እዚሁ ባለው ነገር ሲቲ ስካኑ መጣ እንጨቱ ተሰበሰበ በቃ ባለሙያ ነው በቃ እኔም ያው ኢንጂነር ነኝ አትሊስት ሐሳቤን መሬት ላይ ማውረድ አያቀተኝም። በቃ ይሄ ያንዳንዱን ነገር የቆረጥኩ እየለካው ማታም እያደርኩ 10 ምናምን ቀን እዚህ ግቢ ውስጥ እያደርኩበት ጊዜ ነበር። አክቹሊ ዲዩቲ ማለ ግን በቃ በተቀጠርተውን ፕሮግራሜን ተርተውን አድርጌ እዚሁ ላለው እዚሁ አድራለው እዚሁ ሰራለውኝ የምፈልገው ቦታ ላይ እስከምደርስ ድረስ። ምክንያቱም ራስሽን እያስተማርሽ መስራት ጊዜ ይፈጃል። ኦልሬዲ ኒ ኖ ሃው ስላልነበረኝ እዚህ ነገር ላይ ቻግን በዛም በዚህም ብዬ ለራሴ ደስ የሚለኝን ቦታ ሰርቻለሁ። እንግዲህ እንደዚህ የሚያምር ስታፍ ወይም ቢሮ የሚያምር ነገር እንዲሆን የበቃው በስንት ጊዜ ነው የፈጀብህ? ያው ረጅም ጊዜ ነው የፈጀብኝ ብለሃል። ምን ያህል ጊዜ? ሀሳቡ የጀመረው ኦልሞስት 4 ወር በፊት ነው ሀሳብ። እኔ ከመጣ ህዳር 1 ነው የጀመርኩት እዚህ ስራ ተቀጥረ። አዎ ህዳር 1 ነው። ከዛ በ15ኛው ወር በ20ኛው ቀን ለሜዲካል ዳይሬክተሩ ደውዬ ኦፊስ ፈልጋለሁ ያልኩት ነው። ኢት ዋስ ፖዚቲቭ በጣም ፖዚቲቭ ነበረ ግን ያው የቦታ ጥረት አለ ምናምን ሲል በኋላ ላይ እኔም እየቆየሁ ሲገባኝ ምንም መፈናፈኝ የለም። በቃ ተቋሙ እየሰፋ ነው፣ በጣም እያደገ ነው። እንደዛው ግን ቦታ ደግሞ ጥበት አለ፣ ብዙ ነገር አለ። አይ አልኩኝ በቃ ምን። ከዛ ግን ሀሳቤን አልተውኩትም፣ በጭራሽ አልተውኩትም። ስል የሆነ ቦታም ሊሰጡኝ ነበረ የሆነ ቦታ ላይ፣ እሱም ደግሞ ከዚህ ወርክሾፕ ሊርቅብኝ ነው እያልኩ እየተንከባለለ መጣ። ከዛ ግን ይህንን ሀሳቡን ውጥኑን እንትን ብዬ እስከምጨርሰው ድረስ ቅዳሜ የሲቲ ስካኑ ኢናጉሬሽን ነበረ። ከዛ አንድ ወር ወደኋላ አንድ ወር ሙሉ በቃ እዚህ ላይ ነበርኩ። እንግዲህ አንድ ወር ላንተ ረጅም ነው ማለት ነው። አዎ አንድ ወር በቃ ከሀሳቡ ጀምሮ ቤቱን ማስተካከል፣ ሁለት ትልቅ ስራ የነበረው ለዚችኛዋ ተለዋጭ ቦታ መስራትና እንደዚህ ጋር የነበረውን ይህንን የውጭውን በር ወደ ውጭ በር መክፈት፣ እሱ ትልቁ ስራ ነበረ። ከዛ እሱ ካደረገ በኋላ ሀሳብሽን ደግሞ ኮሞዲፋይ ታደርጊያለሽ። ለምሳሌ መጀመሪያ ሲቀባ ከኋላ ነጭ ነበረ። ከዛ ቆይ ትንሽ ዲዛይን እስኪ ታጠፊ ያለሽ፣ ቀለም እስኪ ደርቅ ጠብቂ ያለሽ፣ ራሱ የሚፈጀው ነገር አለ። መጀመሪያ ይህ እንጨት ሳይ አሽቼ ምናምን ቫርኒሽ ለመቀባት ነበር ያሰብኩት። ከዛ እሱ ደግሞ ይቆሻል፣ ከነገና ደግሞ ታደርጊ ሌላ ቀለም ደስ አላለኝም። እቺ እንግዲህ የሙያ ጋፓ ነች። አንድ ያል ሰባን እያለ ፕሮሰስ እየተንከባለለ እና ደግሞ በሆነ መንገድ እንዴት ነው አንዳንዴ እውነትም ስለማይመስል አለ አይደል፣ ይከብዳል። ሌላም ስራ አለ ደግሞ የግቢው ደግሞ የተቀጠርኩበት ራሴ የሚሰራው ስራ አለ እና እኔን የሚፈልጉ ነገር አለ። እሱን ትቼ ደግሞ ይሄዳለሁኝ። ስመለስ ያው አንድ ወር ብቻ በአጠቃላይ ፈጅቶብኛል። በጣም ጥሩ ነው እንግዲህ ይሄ በጣም ላይን የሚስብ ነው። በተለይ ደግሞ
ከተጣሉ ነገሮች መሰራታቸው የባሰ እንትን ትኩረት የሚስብ ነገር ነው። ሌላ አገልግሎት ይሰጡ የነበሩ ቃዎች እንደገና ደሞ ለሌላ ይሄ በውጭው ዓለም የሚያስደንቅ ነገር አይደለም፣ የተለመደ ነው። እኛ ጋር ግን እንዲህ አይነት ነገር አሁን ላይ ነው ገና የተጀመረው። ቁሻሻን መልሶ ወደ ሀብት የመቀየር ለኛ ቁሻሻና ያለው ነገር ለሌላው ደግሞ እዛ ጋር ሀብት ሆኖ ይገኛል። አንተ የሚያረከው ይሄንኑ ነው። ቤቱ ስትረከበው እስቲ ያለው ነገር ምን ይመስል ነበር? እስቲ እንዳልኩሽ በሮ ላይ ያው የቦታ እጥረት አለ። አዎ የቦታ እጥረት አለ። እንግዲህ አንዳንድ ነገሮች እቃሽንም ውጭ ላይ እንዲሆን እንደፈለግሽ በፈለግሽ መጠን ለመለጠጥ አይመች ቦታ እጥረት ስላለ ከወርክሾፑ ፊት ለፊት የተለያዩ ለምሳሌ ለሜንቴናንስ ይመጡ ሁለገብ ጥገና ምናምን ክፍል ከኛ ጎን ነው እና እዛ የሚመጡ አልጋዎች የተሰባበሩ ከእንደገና እነዚህ ትሮሊዎች ስትሬቸሮች ምናምን አሉ እና ቦታው በጣም ተይዞ ነበረ። ይሄ አሁን ደግሞ ያለንበት ይሄ ቢሮ ደግሞ እንደ ማረፊያ ክፍል ነው፣ የኛ ዲፓርትመንት ስታፎች እንደ ማረፊያ ክፍል ነው። አልጋ አለ እዚህ አንድ፣ ከዛ በኋላ በቃ ጀስት ለማደሪያ ፐርፐዝ ብቻ ነው። ናይት የሚገባ ሰው ያድርበታል፣ ይወጣል። ከዛ በኋላ ስራ ደግሞ እዛ ይሰራል ሌላ ቦታ። ከዛ አሁን እኔ ሁልጊዜ ሳልፍ በወርክሾፕ ወደ ወርክሾፕ ስገባ ምናምን በቃ እናደዳለሁ። ምክንያቱም ዲፓርትመንቱ ትልቅ ዲፓርትመንት ነው። ሁለተኛ ደግሞ ሁሉም እንትን ቦታ ምክንያቱም ፔሸንት የሚያስተናግድ ነው። ከዚህ ዲፓርትመንት ውጭ ሁሉም ዲፓርትመንት እዚህ ግቢ ውስጥ ፔሸንት የሚያስተናግድ ነው እና በጣም ፍሎ ሲጨምርበት ያለውን እቃ የተሰባበረውን ያወጣና ወደዚህ አካባቢ ነው የሚያመጣው። የተለመደ ነገር ነው ከድሮ። ይህ መሆን የለበትም። ሪኩዌስቶችም አንዳንድ ለምሳሌ መጠገንም ካለበት ደግሞ የሚጠግነውን ባለሙያ የእንጨት ስራም ይሁን ኤሌክትሪክም ይሁን እኛ ጋም ደግሞ የሕክምና መሳሪያዎችን እንሰራም ጋም ይሁን መጀመሪያ ለሚጠግነው ሰው አሳውቆ በዚህ ቀን አምጣ በዚህ ቀን ተሰርቶ ይመለሳል። ያ አይነት ነገር አልነበረም። ትልቁ ጋፕ እዛ ጋ ነው። ስለዚህ ያመጣሉ፣ ይቀመጣል። የማይሆን አይታወቅም። ብቻ ይሄ ቦታ እየሞላ መጣና ቃ የሆነ ውሳኔ ያስፈልገዋል። ስለዚህ እኔ ችኛዋን በር በዚህ ጋር ከከፈትኩኝ እና ጥሩ ነገር ከውስጥ ከሰራ ፊት ለፊቴ ላይ መቼም ማንም አምጥቶ የተሰባበረ እቃ አይጥልብኝ። ስለዚህ የሆነ ሳይወድ በግዱ ስትራክቸር ይከብዳል እና ከዛ ከወይዘሮ ሙና ጋርም ከአስተዳደሯ ጋርም ስናወራ በቃ በሩን ብቻ በዚህ ጋር ክፈችልኝ፣ ከዛ እስኪ ማን ይጥላል እቃ እኔ እንዳይጥላ አደርጋለሁ ምናምን ነው። አሁን እግዚአብሔር ይመስገን መስመር ይዟል። ሁሉም ነገር በሪኩዌስት ነው የሚመጣው። ከዛ በኋላ አንደኛ ለተገልጋይም ጥቅም ነው የሆነ ነገር ሪኩዌስት እንደዚህ በሶስት ቀን ውስጥ ከሆነ የሚያልቀው ሁለት ቀንም ከሆነ ያንን ነገሩ ይዞ ይመጣል። በፊት ግን ለማይናገር ያመጣና ቁጭ ነው የሚያደርጉት። በቃ ኦን ዘ ዌይ ቁጭ አድርገውት ይሄዳሉ። ያ ነገር ነበረ። እቃው እየተሰበሰበ በጣም ነው የሚያስጠላው። ስለዚህ እችኛዋንም ደግሞ ቢሮ አድርጎ እንዳልኩሽ ትልቅ ዲፓርትመንት ነው። ብዙ ስታፎች ከዚህ በኋላ ይገባሉ፣ ተማሪዎች አሉ፣ ጋፕ አለ። ስቲል የህክምና እቃዎች፣ መሳሪያዎች በጣም ብዙ አይነት አሉ። ለምሳሌ አንድ ሰው ብቻ የሚሰራቸው እኔ ብቻዬን ሀንድል ማድረገው አይደለም፣ ብዙ አለ። ከዛ ደግሞ የላብራቶሪ አለ፣ የኢሜጂንግ አለ፣ ከእንደገና የአይሲዩ እቃዎች አሉ፣ ብዙ ነው። እና ወደፊት ምንድን ነው የማስበው ስታፎቹ በበዙ ቁጥር ስፔሻላይዝ ታደርጊያለሽ። አንዱ ሰው የላብራቶሪ ብቻ ጥሩ አድርጎ እንዲሰራ፣ ኢሜጂንግ ላይ የሆነው ሰውዬ ጥሩ አድርጎ እንዲሰራ እንጂ ሁሉም እዛም እንዳይባል ስታፍ መብዛቱ አይቀርም። ስለዚህ ስታፍ ሲበዛ መሰብሰብም አለብሽ። በየሳምንቱ ውይይት አለ። ከዛ ሚቲንጎችም ሲኖሩ ከጤና ሚኒስቴርም ሲመጡ እንደዚህ አይነት ፖሊሲ ያስፈልገዋል። ዲፓርትመንቱ በሚመጥነው ልክ ከዚህ በኋላም ብዙ ነገሮች ይደረጋሉ። ሰው ዲፓርትመንቱ በሚመጥን መልኩ መሆን ስላለበት ሰፊ ቦታ ስለሚያስፈልገው አትሊስት 12 ሰው የሚይዝ ኦፊስ ያስፈልገኛል፣ ግዴታ ነው። ስለዚህ ያንን አድርጌያለሁ በቻልኩት መጠን። እዚህ ያለው አቀባበል ምን ይመስል ነበረ? ይሄን ነገር እንደዚህ አድርገህ በማሳየት መጨረሻ ላይ ያለው በጣም አሪፍና የሚገርም ነበረ። ምክንያቱም ሁሉን ነገር በሩን ዘግቼ ነው የምሰራው እና ያለውን ነገር አንዳንዴ እና አንዴ ሲከፈት ሰርፕራይዝ ነው። ግን ፕሮሰስ ላይ ከውጥኑ ጀምሮ እንዳልኩሽ ወይዘሮ ሙናም ነበረች እና ዳንኤል ፋይናንስ ዳይሬክተሩ እነሱም ነበር ነው በሀሳብ ዴይ ዌር ሶ ሰፖርቲቭ። በቃ በጣም ነው የምልሽ እንዳልኩሽ የበጀት ያች ታይሚንጓ እና የቦታ ጥበት እንጂ በእያንዳንዱ ነገር ሰፖርቲቭ ነበሩ። አሉ ደግሞ የተለያዩ ሰዎችም ሲያልፉ ምናምን አንዳንዴ ማታ ያገኙኛል እዚሁ ሆኜ ምናምን
በቃ እንደው አንዳንድ አለ አይደል ካንተ ጋር ብንሆን ይሉኛል ያለውን ነገር ለመስራት አብሮኝ ያ ለኔ በጣም ሞቲቬሽን ነው በጣም እሱ ስልሽ ማገዝ አንድ ነገር ነው ሰው ሲያገዝሽ ወይስ ያብሬ ልቆጥልህ ምናምን ሲል እሱ ገዛ በሐሳብና ደግሞ የሰራሽ ያለሽውን ነገር አፕሪሼት ሲያደርግሽ ባንቺ የሆነ መንፈሳዊ ቅናት ሲያድርበት ምናምን ስታይ እሱ ትልቅ ሞራል ነው አሉ ምክንያቱም አሁን በእኛ ዲፓርትመንት ስር የጥገና የሁለገብ የቧንቧ የኤሌክትሪሽያን እንዲሁም ደግሞ ባዮሜዲካል ቴክኒሽያኖች አሉ እና በእኔ ስርም አሉ ልጆች እኔ ዲፓርትመንቱ ኃላፊ ነኝ አሉ እና እነሱም የራሳቸው ስራ አላቸው ግን በመሀል የሆነ ነገር ሲኖር ያግዙኛል በደንብ አድርገው ያግዙኛል በሀሳብ ስፔሻሊ በሀሳብ እንዳልኩሽ ለሙያው አዲስ ነኝ እንዲሁ ለራሴ ለመስራት እንጂ ለሙያ አዲስ ነኝ ግን እነሱ ይቆዩበት ስለሚያውቁት ይመጡና እንዲህ ብታረገው ይሉኛል አደርገዋለሁ ሀሳብ ሰበስባለሁ ይሄን እንዴት አየሁላለሁ ቆይ እንደዚህ ደግሞ ብታረገው ስፔሻሊ እኔ በጣም ሲኒየሮች ስለሆኑ በሀሳብ በደንብ ይደግፉኛል ሌሎቹ ደግሞ አላፊ አግዳሚው ደግሞ በደንብ ሞራል እየሆነኝ ሰፖርቲቭ እየሆነኝ በደንብ አግዘውኛል አዎ ምናልባት እንግዲህ ይሄ ነገር ግቢ ውስጥ ተለምዶ ጠቅላላ የድል ጮራ ግቢ በዚህ መልኩ ውብ የሚሆን ነው የሚመስለኝ እንደዚህ አይነት ሐሳብ ያለው ሰው ነው የሚፈልገው ሐሳብ ማለት በጣም ትልቅ ነገር ነው ሐሳብን ደግሞ መሬት ማውረድ ደግሞ የበለጠ እና ይሄ ቦታው በራሱ መምተኞች ያሉበት ብዙ ለአይን የሚማርክ ነገር የሚፈልጉ ሰዎች ላስተማሚም ቢሆን በጣም መልካም ነገር ነው መላው ግቢው እንደዚህ ቢሆን ይሆናል ብዬም መስመር ላይ ነን አስባለሁ ከዛ በኋላ አንተ የሰጠህ ሞራል መነሳሳት ምን አደርጋለሁ የሚል ቅድ ይዛሃል ወደፊት እንግዲህ ብዙ ቅድ አለ ያው ወይ ስንጨርሶ ይሻላል ግን ስፔሻሊ ባለን ነገር እንዴት መሰለሽ ሪሶርስፉል ነው ግቢው public facility እንደመሆኑ ብዙ አይነት resourceful አለ resourceful ነው በቃ እና ያንን ነገር ከኔ ኮሊጎች ጋር ሆኖ እነዛን ነገሮች ደግሞ ተመልሶ እኛ ስታፉን ደግሞ የሚጠቅሙ ነገሮች ላይ በሐሳብም አሁንም የተወጠኑ ብዙ ነገሮች አሉ እንዳልሽው አከባቢን ከማስዋብ እኔ አከባቢ ሲዋብ ደስ ይለኛል ስመጣ በቃ ደስ ብሎኝ ምናምን ቢሮዬን ከፍቼ ስገባ ደስ ይለኛል የሆነ ግራና ቀኝ አበባዎች ምናምን ሲሆኑ ከዛ ደግሞ በመሃል ደግሞ ብሬክ አለ የምትወስጂበት ሳይሆን የሆነች ቦታ ደግሞ ሄደሽ ቁጭ ብትይና ከስታፍሽ ጋር ብትጫወቺ እንደነዚህ አይነት ኢንቫይሮንመንቶች የመፍጠር ሀሳቦች አሉ ፕላን ላይ ናቸው እንግዲህ በእርግጠኝነት በሚቀጥለው ደግሞ እንገናኛለን ያሶዲያ ከተለያየን አንቺም ራስሽን እኔንም ባልሆን ፍቅር ፍቅር ስሜቱ አልያ ሳታን ጸጸቱ ወዳጅ ስናይ በተስፋ ስታራቂስ ፍጥፋ ፍቅር ፍቅር ስሜቱ አልያ ሳታን ጸጸቱ ወዳጅ ስናይ በተስፋ ስታራቂስ ፍጥፋ ቢታይም አምሮ ከኛ አይደምቅም አዲስ ያልነዋለም ወረት አይለየን ተይ ግድ የለም ከንቱ ሕይወት በማለማችን አምላክ አዝኖ ስለ ልባችን ቀን ዞሮ ላብሮነት ሲገደን ምናልባት ባይመጣስ በይቅር የሸኘነው ፍቅር እሺ ከዚያስ ከዚያስ ሶያ እሺ ከዚያስ ከዚያስ ሶያ እሺ ከዚያስ ከዚያስ ሶያ እሺ ከዚያስ ሶያ እሺ ከዚያስ ከዚያስ ሶያ እሺ ከዚያስ ከዚያስ ሶያ እሺ ከዚያስ ከዚያስ ሶያ እሺ ከዚያስ ሶያ
ያለም ነገር ቢከፋን ምን ቢለንም ግን እንደምን ጊዜ እስኪ ክሰው ቸኩሎ መታገስ ቢያንሰው እፍርኩ ይጨክናል ሰው ፎን ፍቅር ስሜቱ ቀልብ ያሳጣን ጸጸቱ ወዳጅ ስናይ በተስፋ ስታራቂስ ቢጠፋ ፎን ፍቅር ስሜቱ ቀልብ ያሳጣን ጸጸቱ ወዳጅ ስናይ በተስፋ ስታራቂስ ቢጠፋ ፋቱ ብሰው ይሁን ባለው ጸጸቱን ላደለው ዝምታ እንጂ ሌላ ምን አለው ላንቺ ሆኖ ያንቺው ስሞታ እኔን ሲያመኝ የኔው ትርታ የፈረድ ነው ያኔ እምባ ላይነሽ ላይኔ እንደማለት አይከልስ አብሮን እሺ ከዚያስ ከዚያ ዞሪያ እሺ ከዚያስ ከዚያ ዞሪያ እሺ ከዚያስ ከዚያ ዞሪያ እሺ ከዚያስ ዞሪያ እሺ ከዚያስ ከዚያ ዞሪያ እሺ ከዚያስ ከዚያ ዞሪያ እሺ ከዚያስ ከዚያ ዞሪያ እሺ ከዚያስ ዞሪያ